እኔም ብርሃን ከጨለማ እንደሚበልጥ ጥበብ ከስንፍና እንዲበልጥ ታየሁ። እኔም ብርሃን ከጨለማ እንደሚበልጥ ጥበብ ከስንፍና እንዲበልጥ ታየሁ። እኔ በልቤ እና በደስታም እፈትንሃለሁ፣ መልካምንም ክመሳሉ። ይህም ደግሞ ነው ከንቱ ነበረ። ሳቅን እብድ ነህ ደስታንም ምን ታደርጋለህ አሉት። እኔም ብርሃን ከጨለማ እንደሚበልጥ ጥበብ ከስንፍና እንዲበልጥ አየሁ። የሰው ልጆች በሕይወታቸው ዘመን ሁሉ ከፀሐይ በታች ሊሰሩት መልካም ነገር ምን እንደሆነ እስካይ ድረስ ልቤ በጥበብ እየመራኝ ሰውነቴን በወይን ጠጅ ደስ ለማሰኘት ስንፍናም ለመያዝ በልቤ መረመሩ። ትልቅ ሥራን ሠራሁ፣ ቤቶችንም አደረግቱ፣ ወይንም ተከልሁ፣ አትክልትንና ገነትን አደረግኩ። ልዩ ልዩ ፍሬ ያለባቸውንም ዛፎች ተከሉባቸው። በዱር የተተከሉትን ዛፎች አጠጣበት ዘንድ የውሃ ማጠራቀሚያ አደረጉ። ወንዶችንና ሴቶችን ባሪያዎች ገዛው፣ የቤት ውልድ ባሪያዎችም ነበሩ። ከኔ አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ብዙ ከብቶችና መንጋዎች ነበሩ። እኔም ብርሃን ከጨለማ እንደሚበልጥ ጥበብ ከስንፍና እንዲበልጥ አየሁ። ብርንና ወርቅን የከበረውን የነገሥታትና የአውራጆችን መዝገብ ሰበሰቡ። አዝማሪዎችንና ሮዎችን የሰዎች ልጆችንም ተድላ እጅግ የበዙ ሴቶችንም አከማቸው። ታላቅም ሆኑ ከኔም አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ከበርሁ። ደግሞም ጥበቤ ከኔ ጋር ጸንታ ቀረችው። እኔም ብርሃን ከጨለማ እንደሚበልጥ ጥበብ ከስንፍና እንዲበልጥ አየሁ። ዓይኖቼንም ከፈለጉት ሁሉ አልከለከልኋቸውም፣ ልቤን በድካሜ ሁሉ ደስ ይለው ነበርና። ልቤን ከደስታ ሁሉ አላራኩትም፣ ከድካሜም ሁሉ የድል ፈንታዬ ሆነ። እጄ የሠራቻችን ሥራዬን ሁሉ የደከሙበትንም ድካሜን ሁሉ ተመለከቱ። እነሆ ሁሉ ከንቱ ነፋስም እንደ መከተል ነበረ፣ ከፀሐይ በታችም ተርፍ አልነበረም። ጥበብን እብደትንና ስንፍናን አይ ዘንድ ተመለከቱ። በፊት ከተደረገው በቀር ከንጉሥ ኋላ የሚመታው ሰው ምን ያደርጋል? እኔም ብርሃን ከጨለማ እንደሚበልጥ ጥበብ ከስንፍና እንዲበልጥ አየሁ። እኔም ብርሃን ከጨለማ እንደሚበልጥ እንዲሁ ጥበብ ከስንፍና እንዲበልጥ አየሁ። የጠቢብ ዓይኖች በራሱ ላይ ናቸው፣ ሰነፍ ግን በጨለማ ይሄዳል። ደግሞ ለሁለቱ መጨረሻቸው አንድ እንደሆነ አስተዋልሁ። እኔም በልቤ ለሰነፍ የሚደርሰው ለእኔም ይደርሳል፣ ለምን እጅግ ጠቢብ ሆኑ አልሁ። የዚያን ጊዜም በልቤ ይህ ደግሞ ከንቱ ነው አሉ። በሚመጣው ዘመን ነገር ሁሉ የተረሳ ይሆናልና ለዘላለም የሚሆን የጠቢብና የሰነፍ መታሰቢያ አይገኝም። አየ ጉድ! ጠቢብ ከሰነፍ ጋር እንዴት ይሞታል? እኔም ብርሃን ከጨለማ እንደሚበልጥ ጥበብ ከስንፍና እንዲበልጥ አየሁ። ከፀሐይ በታች የተሠራው ሥራ ሁሉ ከብዶብኛልና ሕይወትን ጠላሁ። ሁሉም ከንቱ ነፋስም እንደ መከተል ነው።
ከኔ በኋላ ለሚመጣው ሰው እተወዋለሁና ከፀሐይ በታች የደከሙበትን ሁሉ ጠላሁት። እኔም ብርሃን ከጨለማ እንደሚበልጥ ጥበብ ከስንፍና እንዲበልጥ ታቢግ ወይም ሰነፍ እንዲሆን የሚያውቅ ሰው ማነው? ከፀሐይ በታች በደደምነበት ጀንበር ተቢድውሎ ከች በድካሜም ውለዲት አይሆን ታለረቢናን ገሎ ከንቶለው እኔም ተበእሽ ረቢን ጀሻይ በታች በደከሙበት ድካም ሁሉ ተሽባሽኮረብከው ሰው ለተበማነ ወደዝ ደብራል ተንተደከመ በለለ በላላ ተከመ በርሰለን ወርሰዋል እንደ ይህን ደግሞ ተበትሩ ትለከማ ተሮኑ ብርሃን ከጨለማ እንደሚበልጥ ጥበብ ከስንፍና እንዲበልጥ ከፀሐይ በታች በደከመበት ድካም ሁሉና በልበ ሳሬ ሶኩ ከመንበርሉ ዘማሞሩ አዘንህል በረታት ታዘነው ረቆም በሎታተኛን ይህም ደግሞ ከንቶለው እኔም ብርሃን ከጨለማ እንደሚበልጥ ጥበብ ከስንፍና እንዲበልጥ አያየው። የእሷ ምላስም ዮሻ